قرامي كسات أتشين كتلوال قديح بقرامي كسات نزين في توش ستايو بركاتا تمل كاتوش كذي بفيتي أنا بروتون برنامج تاسع وصلاة قبل أن الناس سوالفن سلام من متو ميلو كنيا بلندوم ينان تقول يمسلنا بتدين يوم بنقول قام كلياتهم كومنت توش لاي بزوج حساب من درسة وتأتو من درسة يدي إني وتأت من درسة يلا شو بزوج تأيكون على شو كنيا من دنا تقول وقتنا قديح قروش أتشين نزيه قابزنا كذا في تكن مسؤول كنا جايين ورا لنا مجمرة እንኳን ደህና መጣችሁ ወይዘሮ ፍሬትና ግርማ እንግዲህ ይሄን ፕሮግራም ዮናስ እንዳለው ለተከታተላችሁት አዲስ አይደለም በጉጉት የምትጠብቁት ነው ግን ምናልባት ደግሞ ላልተከታተሉ ሰዎች ማስተዋወስ ይኖርብናል ይመስለኛል ዮኒ የመጀመሪያውንም ሁለተኛውንም ሁለት ክፍል ነው የሄደው ከዚህ ቀደም ፕሮግራሙ መጀመሪያ ግርማ እናቱ ፍለጋ ሲመጣ አቅርበን ነበር ከዛም ደግሞ ከወይዘሮ ፍሬት ጋር ደግሞ አንድነት አቅርመናቸው ነበር ስለዚህ ሁለቱም ፕሮግራሞች ለተመልካቾቻችን ለማስተዋወስ ያግዛክል ብንደግማቸው ጥሩ ነው በተከታታይ እናርጋቸው ወይስ እንዴት ተላልፈ ትንሽ ሰስፔንስ አለ እንዴት ተላልፈ መጀመሪያ እንግዲህ ግርማ ከሆላንድ ሀገር ሲመጣ የነበረው ነገር መጀመሪያ ቢያዩት የተሻለ ነው ብዬ አስባለሁ ከዛ በኋላ ደግሞ ሁለተኛው ለሰን መጣና ጥቂት አውርታል ወደ ሁለተኛው እንሄዳለን ስለዚህ ተመልካቾች ከሆላንድ ሀገር እናቱ ሊፈልግ የመጣው ግርማ የመጀመሪያው ፕሮግራሙን ይመስል ነበር ጥቂት አይተነው እንመለሳለን ስምንት አመታት ወደ ኋላ ልንመልሳችሁ ነው ልክ ዛሬ 28 አመት 1985 ዓመተ ምህረት አካባቢ አንዲት እናት የአራት ወር ህፃን ልጇን ታቀፋ እንግዲህ በወቅቱ የደረሰባትን ችግር እኛ ይሄ ነው ብለን በሰዓት መናገር ባንችልም እሷ ግን በዛ ሰዓት ልጇን ተቸግራ አቦ ቤተክርስቲያን ሳሪስ አቦ ቤተክርስቲያን አካባቢ ከአንድ ደብዳቤ ጋር ታስቀምጣውና ትሄዳለች አው እንግዲህ ቀደም ሲል ለነገርናችሁ ታሪክ የአራት ወር ህፃን ሆኖ እናቱ አስቀምጣው ሄደችው ልጅ አሁን 28 አመት ሞልቶት ኮላንድ ነው ኗሪነቱ አሁን እዚህ ስቱዲዮ ቤተሰቦቹን እናቱን ጨምሮ ቤተሰቦቹን አጠቃላይ ለመፈለግ መጥቷልና እንኳን ደህና መጣ አመሰግናለሁ ሁለት አመት ግማሽ ነበር በፊት ፎስተር ኬር ትኩረን በሳ እና ከዛ በኋላ Norwegian Adoption Agency እንግዲህ ሆላንድ ሄድክ አዶፕት ተደረክ እዛ ነው የምትኖረው ይሄንን ደብዳቤ ከየት አገኘው እንዴት አገኘው በፊት my adoption mother she a lot of time a lot of energy in finding my family በፊት በማደጉነት ይወሰደችኝ እናቴ ቤተሰቦቼን ለማግኘት ብዙ ባክናለች ደክማለች ስለዚህ ሆላንድ በምን ሁኔታ ነው የምትኖረው ጥሩ ነው ጥሩ ነው ግን ኢትዮጵያ የኔ ሀገር የሰራ ሙዚቃ እንዳለ ያሰምተን ነበር ምንድነው ስለ ሙዚቃው እስኪ ንገረን so i made for fun a cover about a cover of Tetema የሙዚቃው መጠሪያ ከተማ ይባላል አማርኛ ሞክራለሁ በሙዚቃው የማውቃትና አማርኛ ተጠቅሜያለሁ በሙዚቃው የማደጎን ለምሳሌ ትንሽ አማርኛ እችላለሁ ትንሽ ኦሮምኛ እችላለሁ ይሄ ነው የኔ ማንነት በሱ ደሞ ኮራለው ታሪኬን ተናግሬበታለሁ ካቦ ቤተክርስቲያን ተቁራን በሳገበው ይሄው የኖርኩን እግዚአብሔር ይመስገን የሰራሁት እንደ ሳልሳ ሳይሆን ትንሽ ፈጠና አርጌዋለሁ ግን ለጨዋታ ነው I'm happy to be where I am now በጋጣሚ አቦ ቤተክርስቲያን ጋር ወድቆ ተገኝቶ ኢንፎርሜሽን ይደርሰናል ቦታው ድረስ ሄድን ባካል እንዴ በትንሽ ዘምቢል በግምት 1 ሜትር ግምት ዘምቢል ፊቱ ላይ 1 ሜትር ተኩል ጨርቅ የነጠላጥበት ማለት ነው አዲስ የነጠላጥበት ነው ፊቱ ላይ ተሸፍኗል ቅርጫቱን ተሸፍኗል ከዛ በኋላ አየን ወዲያው ነው አለሳነውና ወደ ቁራን መስራ ሆስፒታል ወሰድ ነው እንግዲህ ማስለናት እስኪ የሰማኸውን ነገር ንገረን I don't know anything I have to start from scratch ከዜሮ ነው የጀመርኩት ምንም የማውቀው ነገር የለም በጳጉሜወር ከአቦ ቤተክርስቲያን ተጥዬ የተገኘው ከዛ ወደ ጥቁራን መስሳ ገባው ይሄን ነበር ማውቀው መልክተን እስኪ ተናገር የምትፈልገው ነገር I would like to find my family I would like to know if I have siblings ቤተሰቦቼን ማግኘት ፈልጋለሁ
ناتين اباتين اهتين ماغنيت فلقالو when you see this امريا تنيش نيش تشلالو يكرتا غن ينات يوريشالو ابات يودحالو انا every yeah I'm good بسلام ازيني اغزابير مسكن and تسفا I hope that we see each other በሺዝ ደምቶ 85 አመት ተመረጥ እንግዲህ አቦ ቤተክርስቲያን አካባቢ ቀኑም ጭምር እዚህ ደብዳቤ ላይ ተጽፏልና ቋግሜ 1 እንደው ማይረሳም ቀኑ ቋግሜ ስለሆነ ቋግሜ 1 ነው ቋግሜ 1 ሺዝ ደምቶ 85 አመት ተመረጥ የአራት ወር ህፃን ልጅሽን ከደብዳቤ ጋር አቦ ቤተክርስቲያን ሳሪስ አቦ ቤተክርስቲያን አካባቢ አስቀምጠሽ ሄደሻል በዚህ ሰዓት እንግዲህ ከ28 አመት በኋላ ልጅሽ ይፈልገሽ ነው ቤተሰቦቹ ባጠቃላይ ሊያያችሁ ይፈልጋልና ይሄን ፕሮግራም ተከታተሉ እነሱንም ታውቁ ወይ በቀጥታ እናንተም ራሳችሁ ቤተሰቦቹ ልትሆኑ ትችላላችሁ ባካችሁ ሊያያችሁ ላገኛችሁ እያለ ነው ስለዚህ ቀደም ሲል እንግዲህ ግርማ በመጀመሪያው ፕሮግራም ለብቻ የመጣ ጊዜ የነበረው ፕሮግራም በጥቂቱ ተመልክተናል ከዚያ በኋላ እንግዲህ ወይዘሮ ፍሬውትን አግኝተናቸው በአንድነት ያቀረብነውን ፕሮግራም ደግሞ ጥቂት አስተዋሰን እንመለስ እሺ በግርማ በኩል እንግዲህ እንደሰማነው በጣም ብዙ ፍቅር ብዙ ስልኮች ብዙ ጸሎት እንግዲህ ሰርጉንም ጨምሮ ብዙ ነገሮች እንደ ገጠመውና በዛም ደስተኛ እንደሆነ ይነገራል በእኛ በኩል ግን በኢቢኤስ ቴሌቪዥን በኩል እንግዲህ አንዲት እናት ለከያ ፕሮግራም ከተላለፈ በኋላ በተመሳሳይ ቀን በተመሳሳይ ሰዓት በተመሳሳይ ሁኔታ እሷም ሆኗን የሚገልጽ ነገር በፎቶ የታገዘ ነገር እንግዲህ ለካልናለች እንተዋወቃት ዮኒ ያዋሳ እንግዳችን መጥተዋል ቆመን ቀበላችሁ እሺ አንደ ነው መጣ አረፈለ ወይዘሮ ፍሬው ታርለም እንኳን ደህና መጡ መጀመሪያ ይሄ ፕሮግራም ሲተላለፍ እንዴት ነው የሰሙት እርሶ እኔ ማህበር ነበርኩ ማርያም ጽዋ ላይ ነበርኩ ወደ 12 ሰዓት አካባቢ ደወለልኝ እዚህ ያለው ዮርዲ ማለት ነው የርሶ ልጅ ነው አዎ ደወለልኝና እንዳደነግጬ አለኝ ምንድነው ስለ ልጅሽ ታገኝቷል አለኝ ግራ ገባኝ እንዴ ስለው እንደዚህ ነው ይበይስል ታይቷል መጥቷልና ተደውለው ነገሩኝ አለኝ መቼ ነው ምናም ብዬ ደነገጥኩኝ በቃ በዛ ሰዓት በዛ ቀን በዛ ጊዜ የተፈጠረው ምንድነው ለምንስ ነው ያንን ያደረጉት እርሶ ያው በሰዓቱ ሁለታችንም ልጆች ነን ያ ነገር ተፈጸመ ባለቤቷ ማለት ነው ባው ከዛ የማሳደግ እንትን የለውም እሱ ያው ጧት ወጥቶ ስራም አልነበረውም ጧት ወጥቶ ማታ ነው የሚገባው በችግር ነው እኔ ራሴ ጡት እንግዲህ በጣም ችግር ነው በቃ በጣም ተቸግሬ ነበር እኔ ያውቀት የለኝም ልጅ ነኝ በዛ ሰዓት ደሙ ስለዚህ ያውዬ እርሶ ያቃሉ ችግሬን ያቃሉ እንግዲህ የተጻፈው እንደዚህ ነው በርሳስ ነው የጻፍኩት ያው ሰው ሳይሆን ላቦዬ ነው አደረም እንዲያድግ ተሰጠው ላቦዬ ነው አንደኛ አገልጋይ ይሆናል እዛ ግቢ አድጎ ይሄ ልጅ እዛ ላቦዬ አገልጋይ ይሆናል ብሎ ነው እሱ ምክንያቱም እኔ ማሳደግ አልችልም በቃ ካቅሜ በላይ ሆነ ብሎ ከኔ ጋር በጣም እኔም ልጅ ነኝ እሱም ልጅ ነው በሰዓቱ እዛ እንደዛ ጻፈን ነው እንግዲህ አስቀምጠን እኔም እያለቀስኩ ወደ ቤት ሄድኩኝ እሱ እስከ መጨረሻ ተከታትሎ በመኪና ይዘውት እንደሄዱ ሁሉን ነገር አረጋግጦ ነው የመጣ She's saying I'm your mother ተስፋ ተስፋ ይሄ ዮርዳኖስ ነው ይሄ ሌላ ፎቶ He really looks like me Wow በትክክል እኔን ይመስል ግን Yeah it doesn't say anything ግን ምንም አልልም ልንመሳሰል እንችላለን ምርመራውን ዲኤንኤውን መጠበቅ አለብን ያንቺን ስሜት ረዳዋለሁ አው ረዳዋለሁ ተስፋለኝ ለልጄ ይቅርበልኝ ይቅርበልኝ እንግዲህ ኦኬ አይደለም ቸክሮይ ነውቆታልኩ ይቅርበልኝ
ምክንያት ባይኖር እኮ አሳድገው ነበር ልጄ ነው ወይኔ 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 አንን እኔ ነው ቆይ ቆንጆው እኮ ያንዳያችሁ ለይነን ጨርሰናል ወስደናሙና ወጤታቹ ወደ ካንዶር ባራ ነው የሚመጣ አንዶር ይፈጃል ወደ አሜሪካን ሀገር ላፕኮርፕ ይባላል እዛ ታልኮን የሚሰራው ሪዛልት አንዶር ይፈጃል ካንዶር ባላ መጣችሁ ወጤታቹ መቀበል ይችላልላችሁ መልካም እድል አመሰግናለሁ ግርማና ግርማ ልጅ ነኝ በሚል ቴፍሪዮስ ደግሞ እናቱ ነኝ በሚል ምርመራውን የዲኤንኤ ምርመራውን አድርገዋል ካንዶር ባላ ወጤቱ እንደሚደርስ በባለሙያው ተነግሯቸዋል እንግዲህ ለሁለታችሁም መልካም እድል እመኛለሁ አምላክ ሐሳባችሁን ይሙላላችሁ እንግዲህ እንደ ተመለከታችሁት ነው በሁለቱ ፕሮግራሞቻችን ላይ የነበሩት ስሜቶች የናፍቆት የእናትነትና የልጅነት የረጅም ዘመናት የማንነት ጥያቄዎች የተሰናገዱበት ፕሮግራም ነበር በጣም ልብ የሚነካ ነበር ለዚህ ነው የብዙዎች ጉጉት ነው ያልነው እናንተም እንደተጨነቃችሁ እንዳልነው እኛም ተጨንቀናል ዛሬ እንግዲህ ውጤቱን ተልኮልናል ውጤቱን እንሰማለን ከዛ ፊት ግን እንዴት ነበር ናፍቆቱ ዲኤንኤውን ከሰጣችሁ በኋላ የነበረው ስሜት ምን እንደሚመስል ከእናት ወይዘሮ ፍሬትስ ግን ጀመር ተደዋወሉ ነበር ተገናኙ ነበር ከዛ በኋላ አዎ እንደዋወላለን እንገናኛለን በስልክ እየተጠያየቀን ነው በናፍቆት እንግዲህ በስልክም ቢሆን እየተገናኘን ነው ከዛ ወዲያ ዛሬ ነው እየተያየነው ማለት ነው ግን እርሱ ስሜት እንዴት ነው ከዚያ በኋላ ምክንያቱም ለረጅም አመት ውስጥ የነበረ ነገር ስለሆነ ከዚያ በኋላ እንደው ከመደዋወሉ ከዚህ ፕሮግራም በኋላ እዚህ መተው ከተመለሱ በኋላ ከጎረቤት ከዘመድ ሊሆን ይችላል ምን አይነት ምላሽ አገኙ ምን ይጣበቃሉ ዛሬ ምን አይነት ስሜት አሉት እኔ ያው ትክክል ልጄን እንዳገኘው ነው ማቀው እና ዘመድም ቤተሰብም ጎረቤትም ሁሉ እውነተኛ ልጅ እንደሆነ ነው የተቀበለው ማለት ነው ስለዚህ እኔ ደግሞ እውነተኛ ልጅ ነው በቃ እዚህ በኋላ ሌላ ልጅ አለ ብዬ አልጠብቅም ያው ልጄ ነው እሱን ነው የምጠብቀው ያለሁት አዎ ሶ ባለፈውም እንደዚህ እርግጠኛ ሆነው ልጄ ካልሆነ እንደውም ሌላ ልጅ የለኝም እስከማለት ደርሰ ነበር ዘር ፍሬት ያው እንግዲህ ልብ ይነግራል የሚባለው ነገር ሊኖር ይችላል የእርሱን ስሜት በዛ መልኩ ስለነው አባው ግርማ እንዴና ግርማ አባው ደላስ መዝ እንዴት ነበር አንድ ወር ፈጅ አይደለም የዲኤንኤ ውጤት አንድ ወር አዎ ዘ ላስት 30 ዴይስ ኢንተንስ ባት ኢትስ ኦቨር ናው አልሄድክም አይደል ወደ ሆላንድ ነው እዚሁ ነው ቆየው ነው አስቴዲየር እዚሁ ነው አልሄድክም ነው አስቴዲየር because I needed to take also the time to really process it and be in my country so yeah it's part of the process I think yeah. How is your feeling my feeling about the result yeah
Well, I met Jordanos, and we have a good connection. We look like each other. We think the same. So yeah, we might be there's a connection spiritually, biologically. We'll see, but there is a connection. And Jordanos mean the one who seems like you. Yeah? My brother, yeah, my potential brother, and yeah, the same for. Wazero Freud, I think we have a connection, and there's something. We have the same faith. She was separated by her child, and I was separated by my mother. And yeah, hopefully she's my mother and I'm her son. Wazero Freud, እንግዲህ ያው ግርማ በተለይ ከመስለው ወንድም ጋር ከዮርዳኖስ ጋር የልብ ግንኙነት ያላቸው እስኪመስል ድረስ ያ ስሜት ነበረኝ ነው የሚለው ያው በስልክም በአካልም ባለፈው ተገናኝተው ነበር ስለዚህ ዝም ብለን ያው እንደ ሰው ስናስብ ልብ ይነግራል የሚባለው ነው አሁንም የምንሰማው እርግጥ የመመሳሰላቸው ነገር በጣም ከፍ ያለ መመሳሰል ነው ያለው የአካላዊ መመሳሰል ብቻ ሳይሆን ግን በልብም ተናበናል ነው የሚለው ሰው ልብ ለልብ የተገናኘንበት ነገር አለ ነው የሚለውና ጥሩ የሆነ ስሜት ነው ያለው የነሱ መገናኘት ግን ወይዘሮ ፍሬት ለርሱ ማይ ስሜት አለው ሲገናኙ ሲደዋወሉ በጣም ነው እንጂ ደስ የሚለኝ በተገናኙ ቁጥር ይልኩልኛል ሲጫወቱ ኳስም ሲጫወቱ የሚያረጉት ሲዝናኑም ወደኔ ይላኩልኝ ነው በጣም ደስ ይለኛል በጣም ደስ ይላል አዎ እንግዲህ ይሄን ፕሮግራም ለምታዩ ተመልካቾች ግልጽ እንዲሆን ያህል ዮርዳኖስ ማለት የግርማ እንግዲህ የወይዘሮ ፍሬት ልጅ የግርማ ወንድም ታይሆን አይቀርም ተብሎ የሚታሰብ ነው በመልክ ይመሳሰላሉ ሲደዋወሉም በአካልም ሲገናኙ የልብ ግንኙነት ያለን ያህል ይመስላል ነው የሚሉት እንግዲህ ውጤቱ መልካም እንዲያደርግ እንመኛለን ስለዚህ አሁን በቀጥታ በጣም ውጤቱን መስማት በጣም ከባድ እንደሚሆን አስባለሁ ስሜታችሁን እንረዳለን ብዙ አናለፋችሁም እኛም ለማየት ለመስማት ስለምንጓጓ ወደ ውጤቱ በቀጥታ እናልፋለን ውጤቱ እዚህ ውስጥ ነው ያለ አንተ ጋር ነው እንዴ? አደስ ያለኝ ከባድ ሰው ነኝ። እንግዲህ ኢንተርናሽናል ክሊኒካል ላብራቶሪስ ሄደን ነበር ናሙና የሰጣችሁት። ስለዚህ ናሙናው ከተሰጠ በኋላ አሜሪካን ሀገር ነው ውጤቱ የተሰራው። ስለዚህ ይሄ ውጤቱ ከመጣ በኋላ እኛ ጋር ለምቀጣታ የመጣው የተላከበት ክሊኒክ ነው ኢንተርናሽናል ክሊኒካል ላብራቶሪ እሱ ነው አሽጎ ያመጣው ስለዚህ ያው ሁላችሁም እንድታዩት እንግዲህ እንደምትመለከቱት ነው እናትም ልጅም ውጤታቸውን ይጣብቃሉ እኛም እዛን ያህል ነው ጭንቀታችን ደስታም ሆነ ደስታቸው ለነጋራ ካልተሳካም ደሞ አለመሳካቱን አብረን ስሜታቸውን እንጋራለን ቀጥታ ወደ ውጤቱ እናልፋለን በጣም ይጨንቃል እንግዲህ እንደዚህ ታሽጎ ነው የመጣው ላብ ኮርፕ ነው የሚለው Laboratory Corporation of America ውጤቱ እንግዲህ ወታች ሊሆን ስለሚችል ከላይ ያለውን ያያየን እንሂድ ብየ ነው ከተመልካቾች ጋር ከእናንተም ጋር LabCorp Laboratory Corporation of America እንግዲህ ቀድም እንዳልነው ውጤቱ ከዛ ስለሆነ የሚመጣው ያለው ነገር ሁሉ relationship የማዘርና ቻይልድ ነው የእናትና የልጅ relationship ነው ፓርቲ ሚለው ላይ የስማቸው አለ ወይዘሮ ፍሬዮስ ሲዩምና ይግርማ ታደሰ ስም አለ ሬስ ያው ዝርያቹ ኢትዮጵያን ከዛ ደግሞ ዳታ የተወሰደበት ቀን በፊት ለፊቱ በደንብ ተቀምጧል ተነቃል ይሁን ዋጥ ጣጥ ስሜት ነው ያለው ዘግም ምንድነው ስሜትሽ አንቺ እንደው እኔ በጣም ምን እንጃ እኔ አላቀም እኔ በጉጉት እየጠበኩት ነው ልቤ ይመታ ላይ ነው ለምን እንደሆነ አላቀም ዘረፍሬ እኔ ምን ደስ በየመታ ነው በጣም ያስጨንቅ ነው እና ይሆነ ያስጨንቃል ቶሎ ንገረ ቶሎ ንገረ ግርምሽ ወጀፈል I feel
I'm curious. እንግዲህ ቀጥታ ውጤቱን እናያለን ያው ፎቶግራፋቸው ማለት እዚህ የሁለቱም የሁለታቸው ፎቶግራፍ ሲያል ስለዚህ ውጤቱ ወደታች ነው የተጻፈው ውጤቱን አነብላችኋለሁ ኮንክሉዥን የሚለው ላይ ነው የተጻፈው እነዚህ ዳታዎቹ ናቸው በሙሉ conclusion ላይ የተጻፈው በቀጥታ አነባለሁ The alleged mother Freyot Sium Danye cannot be excluded as a biological mother of the child Girma Taddese Sagar since they share genetic marks using the above systems the probability of maternity is 99.99%
It's finished, huh? I'm back. እንግዲህ እንደ አጋጣሚ ሆኖ የብዙ ሰዎች ምኞት ነው መቼም የምስራች ነገር ያርገኝ ይባላል አይደል አንዳንድ ሰው መርዶን ለመንገር መጥፎን ለነገር ለነገር ያታርገኝ ይባላል መቼም በባህላችንና እንዲህ በግራም ከሳት የምስራች ነገር ይሆነን በዚህ ቀን ከእናትና ልጅጋ እናትና ልጅነታቸውን የሚያረጋግጥ ነገር ለእናንተስ ነገር በጣም በእውነት ትልቅ ደስታ ነው የሚሰማን ስሜታቸው እስከዛሬ ድረስ መጠበቃቸው ሁሉ ከነሱ ስሜት ባልተናነሰ ነበር የኛም ጉጉትና ናፍቆት የነበረው ስለዚህ የእናት ፍሬህይወትና የልጅ ግርማ የእናትና የልጅ ግንኙነታቸው ባዮሎጂካሊ ማለት ነው ፕሮባቢሊቲው 99.99 ያው ለተማሪ 100 አይሰጥም በሚለው ነው መሰለኝ99.99% እናትና ልጅ መሆናቸውን ከአሜሪካን ሀገር የተላከው የዲኤንኤ ውጤት አስረድቷል። ይህንን ውጤታቸውን በጉጉት ለምትጠብቁ የቅዳሜ ከሰዓት ተከታታዮች እንዴት እየደረሱ ምን ሆኑ ለምትሉ ሁሉ በእውነት በየቤታችሁ በማንኛውም መልኩ ለምታዩ ሁሉ በእውነት እንኳን ደስ አላችሁ ለማለት እንወዳለን። የመጀመሪያ ጊዜ መስለኛል እኔ እንደዚህ አይነት ስሜት ይሄንን ውጤት እኛም አናቀም ማንንም ሰው አያቀም እዚህ ጋር ነው የከፈትነውና የነሱን ጉጉት ሁለቱም ነጭ ለብሰው ነው የመጡት አይታለና የነሱን ጉጉት ስታይ ባይሆንስ ብለህ የሚሰማ ስሜት በራስ በጣም ያስጨንቃል እኔ ልጅ ተጨንቀ ያላቀምና እንኳን ለነሱ ለናትና ለልጅ ለኛም በጣም አስጨናቂ ጊዜ ነበር ግን አሁን በጣም ደስ የሚል ስሜት ውስጥ ነው ያለነውና እንኳን ደስ ያላችሁ ወይዘሮ ፍሬት እንኳን ደስ ያለው አሜን እንኳን አብሮ ደስ ያለ ተቃላት የለኝም ብቻ እግዚአብሔር ይስጥልኝ very grateful ምንድነው የእንግሊዝኛ እንዳባባለን great joy is hard to tell from great grief ሚባላም ታላቅ ደስታ ታላቅ ሀዘን ከመናገር በላይ ከባድ ነው ለመንገር ለመግለጽ great joy is hard to tell from great grief ያ ስሜት እንዳለ እንረዳለን እና I'm grateful for how this whole journey went within 1 month what started with my friend Brooke who brought me into contact with EBS and Ephraim the producer who was very welcoming and was ready to help and how you guys Jonas and Etzegnet did the show and just I'm very grateful and then the bravery of my mother yeah that she when she heard about the show she was not afraid to speak up what happened because I understand how difficult it must be with the how the community will look at you manam and it's a very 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 big step and if she didn't do it if she let fear take hold of her then we would have never met but she pushed through she was very brave so that's very inspirational for me and I think I maybe also for a lot of other people in Ethiopia and outside so I'm very grateful that my mother took that that risk yeah amasignallo salam ወይዘሮ ፍሬት እንግዲህ ከሱኛ ፕሮግራም ላይ ከቀረበ በኋላ ያሳለፈውን አንዶር ስለ ፕሮግራሙ ምዚ ስለሚያዘጋጁት አዘጋጆች በአጠቃላይ ነው የተናገረው በተለይ ምርሶ የርሶ ልጅ ስለመሆኑ ምን ያህል እርግጠኛ ሆኖ ሲናገሩ እንደነበረም ሲያወራ ነበር ብዙ ሐላፊነት ወስዳለች
ከማህበረሰቡ ብዙ ነገር ተቋቁማለች እና በጣም ጠንካራ ናት ብሎ ስለርሶ ጠንካሪና መልካም ነገር ነው ሁን ሲያወራ የነበረው እርሶን ያመሰገነው በጣም እንደው ትንሽ ነገር ይከብዳል በርግጥ ግን የመጨረሻ ጥያቄ ሊሆን ይችላል ምን እንደተሰማው በዚህ ሰዓት ትንሽ ምክንያቱም ብዙ ሰዎች በጉጉት ከኛ ጋር አብረው ሲጠብቁ የነበሩ ሰዎች አሉ ይሄን ውጤትና እንደው ስሜቱን ትንሽ ቢያጋሩን በዚህ ሰዓት የተሰማው ስሜት የነብ ጉዞም አለ አይደል ረጅም 28 አመት ጉዞም አለ አይደል በጣም ደስ ያለኛል ያው ሌላው ቀርቶ ጣቱን ሁሉ ያያየው ነበር ልጅ እንደሆነ ማለት ነው በዚህ ራሱ ያመሳሰልኩት ነበር በቃ እርግጠኛ እንደሆንኩ ነው ልጅ ምን አለ ጣቱ ላይ ያው በቃ እጃችን ሁሉ አንድ አይነት እንደሆነ ነው ባለፈው ራሱ እንዲያየውት በቃ የራሴ ልጅ ነው ይሄን የተማመነው ምንም ጥርጥር አልነበረኝም ማለት ነውና በጣም ነው ደስ ያለኝ ከመጠን በላይ በዚህ ደርሼ እስከምሰማው ያው ልስሜቱን ታውቃላችሁ በጣም ደስ ያለኝ እግዚአብሔር ይስጥልኝ እንግዲህ የሃያ ስምንት አመት ጥያቄ ነው ዛሬ ተመለሰውና ትልቅ ረፍት ይመስለኛል በጣም እመቤቴ ማርያም በለተቀኑ አሰማችኝ የተደወለልኝም ነይ ውጤት መጥቷል የተባለው በለተቀኑ በ21 ማለት ነው እዚህ ክብር ምስጋና ይግባት የኔ እናት ከሮማዳኔንም ከነናቱ ክብር ምስጋና ይግባት ደስ ብሎኛል በጣም የሱ እንደስተ የሚጠብቅ በተለይ ያዋሳ ህዝብ ዓለም በሙሉ ከጥቁሯ ጀምሮ ያዋሳ ብቻ አይደለም ያዓለም ህዝብ ነው እየጠበቀ ያለው አዎ ጫሉትም ሀገር ውስጥም ያሉት አዎ ያዋሳ ህዝብም ሲሄድ እንደውን ልክ አሁን እጆ እንደሄድኩ ነው የቆጠሩት እልል ይያሉ ነው የመጡት እኔ ገብቼ ማለት ነው ቤት እልል ይያሉ እንኳን ደስ ያለሽ ነው ያሉት ገና ሳይረጋግጡ ማለት ነው በቃ ተከለኛ ልጅሽ ነው ብለው እልል ይያሉ ነው ግማሹ አብሮኝ ያለቀሰ ማለት ነው እኔ ማላቃቸው ሰዎች ከዋሳ ደውለውልኝ ስለ ፐርሶና ስለ ግርማ ብዙ ነገር ለዚህ መልካም ምኞታቸው ገልጸውልኝ በጣም አሁንም መልካም ነገር ይዘሽ እንደምትመጪ ነው ብለው ተደስተው ነው ሸኙኝ ሊሄድ ነው ተደርሶኛል መልክቶ ይያቸው በጣም ደስ ብሏቸው ጸሎትም ይጸልዩም አሉ እንግዲህ አዎ ሲቢ ስለኝ ብዙም አመሰግናለሁ በአለም ያሉት ሁሉ አዎ ብዙ ሰዎች ለኛ ብዙ ተጨንቀዋል አብረውኛ አልቀሰዋል እንግዲህ አሁን ደስታውንም አብረው ይደሰቱ ብላለሁ እሺ በለ አሁን የደስታ ጊዜ ነው አዎ ሰዎች ያው እንኳን ደስ አላችሁ ደስታችሁ ደስታችን ነው ምክንያቱም እንደዚህ አይነት ነገር ሲነሳ እንዲሁ እንደቀላል ጌም ነገር አይደለም በጌም ማሸነፍ ነው የማሸነፍ ነገር አይደለም ይሄ የህይወት ጉዳይ ነው የማንነት ጥያቄ ነው እንደተባለ 28 አመት ረጅም ጊዜ ነው ግርማ የመጀመሪያ ጊዜ በተለይ ሙዚቃውን ሲጫወት ውስጡ የአማርኛ ቃላቶችን ያስገባ የማንነት እና ደግሞ እንቁላል ቀስ በቀስ ይያለ እሱን ፓርት በጣም ነው ልብ የሚነካ ነው እንቁላል ቀስ በቀስ ስለዚህ ለውጤቱ ትግስትን መምረጥ በጣም ያስደስተኛል you are very you know patient for እቺን ሰዓት ማክበር አለብን ምክንያቱም ትልቅ ደስታ ይሰማንባት ሰዓት ናት እንደቀላል ምናየት አይደለችም አስቀድመን ውጤቱን ባናቀም ግን ቢሆንም ባይሆንም በሚል ትንሽ ያዘጋጀናት ነገር አለች ኬክ ሻምፓኝ እና አብረን እቺን ጊዜ አብረን ብንጋራስ ደስ ይለናል ደሞ ደድለኛነን በጣም ደሞ ተሳክቶ የእውነት እናትና ልጅ ሆነው ደስታውን በዚህ መጠን ያ እንግዲህ ግምት ነው ግምታችን ነበር ያመጣ ነው ግን ግምታችን ሰምሮ ተሳክቷል ያንን ወል ሴሌብሬት እናረጋለን ነው ስለዚህ ኬክና ሻምፓኝ ኬክና ሻምፓኝ ይገባል ደስታችንን የምንደሰትበት ሰዓት ደርሷል እኛም በእውነት እንደቀዳሚ ከሳዝ ዝግጅት ክፍል በጣም ድለኞች ነን የምስራቹን የገመትነው ነገር ተሳክቶልን ተመልካቾችን በሙሉ የገመቱት ነገር ተሳክቶ እዚህ ደርሰናል አሁን አብረን ሴሌብሬት እናረጋለን አይደለም እንዴ ስለዚህ ወይዘሮ ፍሬት ይስራዱሻል እሺ ወይዘሮ ፍሬት ኬክ ይቆርሳሉ አዎ እንኳን ደስ አላችሁ የሚል ነው ጽሑፉን አይታችሁታል ኬኩ እንኳን ደስ አላችሁ የሚል ነው እንኳን ደስ አላችሁ ይላል ሻምፓኝ
እንዳያችሁስ ነው እንደተመለከታችሁስ ነው እንግዲህ በመላው ዓለም የምትገኙ ይሄን ፕሮግራም ከመጀመሪያ ጀምሮ ስትከታተሉ ለነበራችሁ ሁሉ በድጋሚ እንኳን ደስ ያላችሁ ለወይዘሮ ፍሬዎት እንግዲህ እንኳን ደስ ያላችሁ እኛ በጣም ደስ ብሎናል በቃላት የሚገለጽ አይደለም አሁን ያለንበት ስሜት ፕሮግራማችንን ግን መዝጋት አለብን ይሄንን ቀን ማክበራችን ግን ይቀጥላል ምክንያቱም ከግርማ ጋር የመጡ ጓደኞቹ ፍቅረኛ ሁሉ መታለች እዚህ ለመልከትና እነሱ ለደዚህ ጋር ብዛቸዋለን ፕሮግራማችን ይቀጥላል Sorry.